السلام عليكم ورحمة الله وبركاته كبراتنا كبراني كبرات البروغراماتين لسانالاتين تكتاريش تكتاريش بزاري بكت اي فيديواتين تغنائين تنال لينا تشودانا ناتشوي سامونون يمجم مريم كفلية لأياتشو تازيك قدم بالو بروغرام لأي هلا اندت ملكاتو تنا ودازينيو اندت ملتو اقابزاتشو هلا هون زاري يبار لفون كتيني جيلاتشو يمتاهوت ያዛለት ካቆምንበት ነው ምንቀጥለው ቀጣይ ምን እንደሚያለቻት ወዳንቺ ሲቀርብ ወዳንቺ ቀረብ ሲል አንቺ ወዳሱ ቀረቢ ትላታለች ማለት ወዳንቺ ሲቀርብ አንቺ ወዳሱ ቀረቢ በሚፈልጉን ሰዓት ወደኛ በሚቀርቡ ሰዓት ምንም አይነት ስሜት ውስጥ ጥሩ መጥፎም ሆነ ስሜት ውስጥ ብንሆን ለናርቃቸው አይገባ እንዴት ነው አንዳንዴ እኛ ወይ በስጭት ውስጥ ወይ ውስጣችን ጥሩ ስሜት የማይሰማን ሁኔታ ውስጥ ወይ ደግሞ በቃ ውሏችን ጥሩ ላይሆን ይችላል እነሱ ደግሞ በጥሩ መንገድ በጣም ደስተኛ ሆነው መጥተው ከኛ ጋር መጫወት ማውራት ቤት ውስጥ ጥሩ ሙድ ለመፍጠር ሲፈልጉ መራቅ የለብንም የቀኛ ጋር ያለው ነገር ዛጋ ጣል አድርገን ተፉት አድርገን ወደነሱ ስሜት ወደነሱ ሙድ ነው መግባት ያለብን እኔ እንደዛ ነው ያሰብኩት ሌላ ምንድን ነው የምትለው እሱ ባንቺ ከተቆጣ ንዴት እስኪ በርድለት ከአካባቢው ራቂ አንዳንዴ ምን የሆነ አለመግባባት የሚፈጠርበት ወቅት አለ እና ይቆጣውናል በጣም ስሜታቸው ሲቀየር እዛ ጋር ቆመን አንዳንድ መባባል የለብንም ብዬ ነው የማስበው ነገሩን እናጠፋዋለን እናነረዋለን ስለዚህ ንግግራችን ወደ ቁጣና ወደ ኃይል ወደ አለ መግባባት ከተቀየረ ከአካባቢው መራቅ ነው ያለብን እኛ ምክንያቱም ወደ አላስፈላጊ ጭቅጭቅና አንዳንድ መባባል ውስጥ በመገባን ቁጥር መነጋገር የሌለብን ነገሮች እየተነጋገረን እንመጣለን እነዛ መነጋገር የሌሉብን ቃላቶችና ሐሳቦች ደግሞ አብሮን አብሮ ወይስ የሚናገረው ነገርኛን ሊያሰምመን ይችላል ወይኛም ወደሱ ምንልከው ነገር እሱን በጣም ሊያናድድና ሊያስቆጣ ይችላል ያ ነገር ወደ ዱላም ወደ አላስፈላጊ በቃ ወደ አልተገመተ ነገር ሊሄድ ይችላል ስለዚህ በንግግራችን ውስጥ ንግግራችን ወደ ቁጣና ወደ ስሜት በተለወጠ ሰዓት ከአካባቢው መራቅ ነው ያለብን ነገር እስኪ በርድ ከዛ በተረጋጋና ነገሩ ካለፈም ካለ በኋላ ቁጭ ብሎ በርጋታ ወደ መወያየት ነው ወደ መነጋገር መምጣት በጣም የተሻለ ለዚህ ደግሞ ነው የተሻለ ምክንያቱም እኛ ሴቶች ብዙ ጊዜ መናገር ከጀመረን አናቆምም የሚያስቀይሙም ነገሮች ልንናገር እንችላለን ስድቦች ካፋችን ሊወጣ ይችላል ያ ደግሞ በጣም መጥፎ ነው በቤታችን ውስጥ በግንኙነታችን ውስጥ እንደዚህ ጭቅጭቅና ንግግር አብሶ የቃላት ልውውጥ ከተጀመረ በጣም የሚያስጠላ ነገር ማለ መከባበር ሚባል ነገር ይመጣል ወደ ስድብ ከመጣን በጣም አደገኛ ነው ፈጽሞ ቤታችንን ወደ ስድብና ወደ አላስፈላጊ ንግግር መግባት የለብን በተቻለ መጠን በቃ አንዳንድ መባባል ደረጃ ከባላችሁ በፍጹም መግባት የለብን በፍጹም ማለት ነው በቃ ያ አንደኛ እኛ በሱ ውስጥ ያለንን ክብር እናጣለን ክብራችንን እናጣለን እሱ ለኛ የሚሰጠንን ቦታ የሚሰጠንን ክብር እናጣለን ሁለተኛ ይሄ ቤቱ ወደ ምን እየመጣ ይመጣል ወደ መናናቅ ወደ አለመከባበር ባልተከባበርን ቁጥር ደግሞ መከባበር ቤታችን ባጣን ቁጥር ደግሞ ኑሯችን አደጋ ላይ እየመጣ ይመጣል በሁሉም ነገር መጨቃጨቅ በሁሉም ነገር መሰዳደብ በሁሉም ነገር ወደ ማይሆን መንገድ መሄድ ስለሚጀምር በተቆጣ ሰዓት ወቁጣ ውስጥ በገባ ሰዓት በእኛ ይመጣ ከአካባቢው መራቃችን በጣም የተሻለ ነው በጣም ጥሩ ነው መግባባትና ሰላም የሚያመጣ ሌላ አፍንጫውን ጠብቂለት ካንቺ ጥሩ እንጂ አያሽትትላታል በጣም ትልቅ ነገር ነው ነገር በነገራችን ላይ በጣም ስራውለን በጣም ደክሞን ላባልቦልን መጣን ይችላልን ታጥበን ንጹህ ሆነን ግዴታ በጣም የተለየ ነገር ማድረግ የለብንም መታጠብቂ ሊሆን ይችላል ሽቶ ላይ ነው ነገር ይችላል ግን መታጠብቂ ሊሆን ይችላል በጣም ጠረናችን የለበስነው ልብስ እኛ ጋር የሚመጣው ጠረን ሽቶ ባይኖረው ተፈጥሮ አይጠረን እንዴ መጣራለብን ካንቺ ጥሩ እንጂ እንዳይሸት በፍጹም ይሄን ሴቶች በጣም ለነጠረቀቀው ይገባል ለተ
በተቻለ መጠን ሌላ ምትረጅ መስሚያውን ጠብቂለት። ካንቺ ጥሩ እንጂ እንዳይሰማ ቀድሞ ዳልኳችሁ ነገር አይመጣ። ስድብ ስድብ በጣም ሰው ውስጥ መጥፎ ነገር ነው። ኳሊቲ እንትናችን ደረጃችንን የሚያወርድ ነገር ነው። ኳሊቲያችንን የሚያወርድ ነገር ነው። ጆሮን ጠብቂለት ካንቺ ጥሩ እንጂ እንዳይሰማ። አፍንጫውን ጠብቂለት ካንቺ ጥሩን እንጂ እንዳሸት ነው የምትላት። ለነገራችን ላይ በጣም የማረከኝ ሀሳብ ነው የአስማ ሀሳብ። እኛ ሴቶች ብንጠቀምበት ያገባንም ልናገባም ያለን ትዳር ውስጥም ያለን አዲስ ሙሽሮችም እንደ ህይወት መርሃችን አድርገን ብንይዘው በጣም ይጠቅመን ነገር ነው ብዬ ስላሰብኩ ይዤላችሁ የመጣሁት እና ላካፍላችሁ የፈለግኩት። መስሚያውን ጠብቂለት ከአንቺ ጥሩ እንጂ እንዳይሰማ። ምንም ማብራሪያ ያስፈልገው ማይሆን እሱን አቢዩዝ የሚያደርግ የሚያሳንስ ሌላ ምንም ሰው ሊሆን ይችላል። የሐሜት ንግግር፣ የንቀት ንግግር፣ የስድብ ንግግር፣ ኔጌቲቭ ነገሮችን ፈጽሞ ከኛ መስማት የለባቸው። ሁሌም ኔጌቲቭ ነገሮች በነገራችን ላይ ወደ ኋላ ይወስዳሉ። ነገ እኔንም ባልፈለገ ባልሽም ቢሆን ስለሆነ ሰው ስታጠለጥ ምን ስትይ ይታዘበናል። ትዝብት ውስጥ ከባላችን ለመግባት የለብን፣ ይቀየመናል፣ እምነት ያጡብናል። በተቻለ መጠን ያንን መጠንቀቅ አለብን። ጥሩን ነገር አሁን መልካምን፣ ፍቅርን ያ በነገራችን ላይ ወደ ልጆቻችን የሚወርዳል። ከኛ የሚወጡት ፖዘቲቭ ቃላቶችም ኔጌቲቭ ቃላቶችም ሙሉ ቤተሰቡ ላይ ተጽዕኖ የሚፈጥሩት። በተቻለ መጠን ቃላቶቻችን በጣም በፖዘቲቭ ነገር የተቃኙ ቢሆኑ፣ ስለ ሰው ያለን አመለካከት፣ ስለ አካባቢያችን፣ ስለ ኑሯችን፣ ኑሯችን ትልቅም ትንሽም ሊሆን ይችላል፣ ጥሩ አልሐምዱሊላህ የሚባልበት እንዲሆን በጣም መጣር አለብን። ከምንም በላይ ግን ስድብንና የንቀት የጥላቻን ንግግርን ሐሜትን በጣም መጠንቀቅ አለብን። በባሎቻችን በልጆቻችን ቤት ቢቻል ከህይወታችን ነው ማውጣት ያለብን እነዚህ ንግግሮች። ኢንሻአላህ አላህ ከረዳን ማለት ሁላችንም በዚህ ነገር ላይ ፐርፌክት አይደለንም፣ ግን ያንን ለማምጣት ብንሞክር ብዬ ስለማስብ ነው። ሌላው መጨረሻ ምንድን ነው መስማት፣ አይኑን ጠብቂለት ከአንቺ ጥሩን እንጂ እንዳያይ ትላታለች። ቤትሽን፣ ራስሽን፣ አካባቢሽን በተቻለ መጠን መልክሽን ሲያይሽ ደስ እንዲለው፣ ቤቱን ሲያይ ደስ እንዲለው፣ ልጆቹን ሲያይ ደስ እንዲለው፣ የቤቱና አካባቢያዊ ሁኔታ ሲያይ ደስ እንዲለው አይኑን ጠብቂለት ከአንቺ ጥሩን እንጂ እንዳይ። ተንኳተሽ፣ ሊጥ በሊጥ ሆነሽ፣ ወጥ በወጥ ሆነሽ እንዳይሽ። ቢያይሽን በፍጥነት ያንን ነገር ቀይሪ። በቃ ሊያይሽ ይችላል። በጣም እንትን ልንሆን አንችልም። ብዙ ብዙዎቻችን ከስራ ሩጠን ገብተን ወደ ስራ ነው የምንመጣበት ሁኔታ ነው ያለው እና ግን ወዲያው ነገሮችን መለወጥ እንችላለን። በራሳችን ላይ፣ ቤታችን ላይ፣ ኑሯችን ላይ፣ ልጆቻችን ላይ ንጹህ ነገር፣ የሚያምር ነገር እንዲታይኛለን ለማድረግ መሞከር እንሻላ። ይሄ የኔ ሀሳብ ነው። እኔ የተረዳሁበት መንገድ ነው። ሳነበው እኔ የተረዳሁበት መንገድ ነው እና እናንተ ደግሞ በሌላ መንገድ ልትረዱት ትችላላችሁ እና ያንን ነገር አካፍሉን። በጣም ይጠቅመናል። በነገራችን ላይ ሁሉም ሰው በራሱ መንገድ በጣም ደስ የሚል ሀሳብን ያመነጫል። ሁሉም ሰው በራሱ መንገድ በአንድ ሰው ህይወት ውስጥ ለውጥን የሚያመጣ ፖዘቲቭ ነገርን የሚያመጣ ሀሳብ ያመነጫል እና ያንን ሀሳብ አካፍሉን። በጽሁፍ አካፍሉን፣ በአካል መታችሁ አግኝታችሁን አብረን መስራት እንችላለን። ባለፈም እያልኩኝ ነው፣ ለአንድ ሰው አንድ ፖይንት ልንሰጥ እንችላለን፣ በአንድ ሰው ሀሳብ ማለት ነው። ያንን ሀሳብ ለመስጠት ምሁር መሆን ምን መሆን ምንም አይጠበቅብንም። ከምናውቀው ነገር ኑሮ ካስተማረን፣ ህይወት ካስተማረን፣ ቤተሰብ ካስተማረን ነገር በእኛ ህይወት ውስጥ ለውጥ ያመጣውን አንዲት ነጥብ ለአንዲት እህታችን ለውጥ ሊያመጣ ይችላል፣ እንድንል ሊያደርገን ይችላል። እና ሀሳባችሁን ግለጹ፣ አስተያየታችሁን ስጡ። እናንተ የተረዳችሁበትን መንገድ ደግሞ በኮመንት አስቀምጡልን። እኔ የተረዳሁት በዚህ በዚህ መንገድ ነው፣ እኔም ይህን ነገር አንብቤው አግኝቼው በዚህ መንገድ ህይወቴ ላይ እየተረጎምኩት ነው የሚለውን ነገር ብታካፍሉ ለብዙዎቻችን ስለሚጠቅም፣ በጣም ባላየነው መንገድ የምታዩ ብዙ እህቶች ስላላችሁ፣ ብዙ ወንድሞችም ስላላችሁ ሀሳብ አስተያየቶቻችሁን ስጡ እንላለሁን። የዛሬውን ቪዲዮ በዚህ አብቅቻለሁ። ቀጣይ በሌላ ሀሳብ በሌላ ጽሁፍ
በሌላ እይታ በሌላ ሐሳብ እናንተ ሊያወያይ በሚችል ሐሳብ መጣለሁ እንዱም በነሽዳ መጣለሁ አዲስ ነሽዳ ያለቀ ያለ ነሽዳ ላይ ስሙ ክሊፕ ሰርተን እንደናንተ እናመጣለን ሐሳብ አስተያየታችሁ አይለን አብራችሁን ሁኑ እስካሁንም አብራችሁን ስለሆናችሁ ስለምትደግፉን ስለምታበረታቱን ሐሳብ አስተያየታችሁን ስለምትሰጡ ላይክ ሼር ያደረጋችሁልን ስላለ በጣም እናመሰግናለን አላህ ኸይረ ጀዛችሁን ይክፈላችሁ አላህ ስራችንን ሁሉ ለሌላ ያድርግልን ኢንሻአላህ አላህ ይቀበለን አመሰግናለሁ ሰላም አለይኩም ወራህመቱላሂ ወበረካቱ